በኢቢኤስ እንደቀጠለ ነው። ሄፓ አስፋዉ የሚያስደነግጠኝ አንሶ ደግሞ አንቺ አራተ መቅደስቴ አይ አሳርፍሻለሁ አይዞሽ ፕሮግራማችንም ትንሽ ረፍት ነው አስፋዉ እና ትንሳኤ ረፍት ሊሰጡ ነው እንግዲህ አዎ ረፍት ሊሰጡ ነው ዛሬ ለየት ባለ መልኩ እንግዲህ አነነግራቸው ወዴት ሄደው ለማን ረፍት እንደሚሰጡ አነነግራቸው ግን ሊያስፈለፍሉ ሊያሞቁ ሊታቀፉ እንደሆነ ብቻ ግን ሰምተናል ማህበር ነው አልገባንም ምን እንደነገር በማህበር ካላቀፍናቸው በጣም ከትንሳኤ ጋር ሊታቀፉ እንደሄዱ ነው የሰማነው አሁን እንግዲህ አስፋዉ እና ትንሳኤ የሚያቅፉት ነገር አለ አብረናቸው እናቅፋለን አዎ እሁድን በኢቢኤስ ይቀጥላል ትንሽ ረፍትን ተከታትላችሁ እንመለሳለን ሁድን በኢቢኤስ እንደቀጠለ ነው የሚገኘው አሁን ደግሞ ትንሽ ረፍት የምንሰጥበት ቦታ ነው ያለ ነው እንግዲህ ዛሬው ትንሽ ለየት ጠጠር የሚል ይመስለኛል በጣም ያለ ነገር ነው እንዴት ነው የት ነው አዎ እንግዲህ እዚህ የዶሮ እርባታ የሚካሄድበት ቦታ ነው ያለ ነው እነሱን ትንሽ ረፍት እንሰጣቸዋለን እኛ አውራ አውራ አውራዎች ነን አውራ ዶሮዎች ወደ ጭቆቹ ነው ምንድነው ወደ ቄብ ዶሮዎች እንሄዳለን አዎ ብዙ የተለያዩ ዶሮዎች እንዳሉ ነግሮናል እንግዲህ እኛ በተለምዶ የምናውቀው እንግዲህ ዶሮ ዶሮ ነው ግን እያንዳንዳቸው የተለያየ ነገር ጾታቸው ይለያል በምንድን ነው የሚለየው አስፉ ምን ዶሮ ጾታው ይለያል አዎ ይለያል አረና አዎ ታሳየኛለህ ታሳያለህ ዝንጋባ ታሳያለህ ተከተሉ እንደምን አላችሁ ሰላም ነው አለን አለን እንደምን እንደነሽ ሰላም ነው ከኡድን በኢቢኤስ ነው የመጣነው አዎ ሰላም ነሽ ዛሬ ደግሞ ባጋጣሚ እንግዲህ እዚህ መርጠን እዚህ አንቺ ጋር መተናልና ትንሽ ረፍት እንሰጣቸዋለን ማለት ነው አንቺ ነው ባልደረባሽን እና እና ተንሱ የሚጨፈልቅ ዶሮ የለም እርግጠኛ ነሽ ምክንያቱም ጫማ ቁጥሩ በጣም ትልቅ ነው አንድ አራቱ ነው የሚጨፈልቃቸው እስቲ ትንሽ ስለ ዶሮ ንገሪ እሺ ያው የጫጩት የሁለት ወር ዶሮች ናቸው ያሉ መመገቢያቸውን በጠዋት እንለቅማለን የምግብ ሳህናቸውን እየለቀምን የመጣችሁት አብረን ገባና የመጠጫ ሳህኖቹን ስናወጣ እናሳያችኋለን ሁሉንም አጥበን መኖ አለ የተዘጋጀ ከሱ አውጥተን ይሄን ካጥበን ካደረቅን በኋላ በአዲስ መልክ እንሰጣችኋለን በምን ያህል ጊዜ ውስጥ ነው ይሄን የምንሰራው በቀን 3 እንሰራለን በቀን 3 ሰዓት አለ የተወሰነ ሰዓት ነው 7 6 ሰዓት 12 ሰዓት 12 ሰዓት አዎ የምግብና ይሄው የተለያየ ነው የተለያየ ነው ስለዚህ ኦሬዲ ምግዴ ምግቡ ወጥቷል ይሄ ብቻ ነው ሌላም አለ ምግቡ ጨርሰናል መጥጫው ቻለ የመጥጫው አንቺ አሰሪም እኛ ረፍት ልንሰጣችን ይመጣልና እኛ ራሳችን እናወጣዋለን እንግዲህ አንዳንድ ጥንቃቄዎች ማድረግ ይጠበቅብናል መሰለኝ ምንድናቸው ጥንቃቄዎች ያው የዶሮ ቤት ሲገባ ጫማ ይቀየራል ወይም ደግሞ በኬሚካል ይረገጣል ጋውኖች አሉ እንደዚህ እንግዶች ሲመጡ ጎብኚዎች ምን ያስምንሰጣቸው ጋውኖች አለ እሱን ይሰጣቸዋል ያ ሁለት ናቸው አዎ ለሁለት ነው የሚሰራው ለሁለት ነው የሚሰራው አዎ ስለዚህ ጓደኛሽን ጥራት እሺ አገር ግኔ አሁን እናንተ በቃ ረፍት ልንሰጣችሁ ነው የመጣነው አሪፍ እንቁላል ቁርሳችሁን አሪፍ እንቁላል ጠብሳችሁ ብሉ በደንብ ብሉ ከዛ ደግሞ ለነገሩ ለኛ እንደጨርስ ስንወጣ ደግሞ እኛ ስለሚርበን የለቀም ነው እኛማ እንቁላሉ የለቀም ነው በኪሴ ምጆው ይወጣሉ እንጂ እሺ እናመሰግናለን እንግዲህ መልካም ጊዜ ሁላችሁ ዶክተር መስላል የዶሮ ዶክተር የዶሮ ዶክተር ኦኬ አሁን እንግዲህ ንግባ ወደ ጫጩቶቹ ያሉበት ቦታ እና እዚህ ጋር ኬሚካል አለ በመጀመሪያ ጫማችን ኬሚካል ውስጥ ከተነ ምንገው ያረጋለሁ በደንብ መንካት አለበት ኬሚካሉ አዎ አሁን ደግሞ እንትነ ያንተ ግን በኋላ ማጠጫ ጎማ ቢሆን ጥሩ ነው ምክንያቱም በጣም ትልቅ ነው ይዘው እንዳትወጣ እንዳት አረ በቃ አይ ወደ ውስጥ ወዱ ገባል በኋላ አውራጣት ነው ፈልገው የምታጣው ይሄ ኬሚካል በጣም ሶል ዋው በጣም ብዙ ናቸው አስፍዬ እኔ እዛ ዋ የባዲዮ ነው ላምጣ አቃ አዎ ይሄው ግን ምን መሰለ ይሄ በጣም መጠንቃቄ ነው ውሃው መውጣት ያለበት እሺ ምክንያቱም ይሄ ውሃው እዚ መሬቱ ላይ ከፈሰሰ ሽታ ያመጣል ለዶሮቹ ደግሞ ለጤናቸውም ጥሩ አይደለም ስለዚህ ተቀባብለን ነው ውሃው መውጣት ያለበት ግን በጣም የወረደው አንጣው ያለቀው ሙሉ ሙሉ አትንካው አሁን ለምሳሌ ያዛጋ እሺ ያ ይሄ ባዶ ነው ሌላ መልል እስቲ ሊል ወደዛ እሺ አስፍዬ
ያርኬሊ አይ ቢሊቭ አይ ካን ፍላይ ሚሊዮን ዘፈን ኦኬ ኒውዮርክ ያለች አንድ ዶሮ ነች እኮ ግጥሙን እየሰጠች ይባላል እውነት ግን ነው ክንፍ አላችሁ አይደል አይበሩም አይበሩም አዎ ግን ደሞ በነፋስ ነው የሚወልዱት ይባላል እኮ ዶሮ አይደል አስፊዩ ምን ነው ወይስ ሌላ አለ ዘዴ ነው ልጅ ያለው በነፋስ ነው ይባላል ዲዝኒ እንጃ እንግዲህ በነፋስ ነው ሲባል ነው የምሰማው እስቲ ለማንኛቸውም አንዷን ይዘን እንጠይቃታለን አዎ እሺ እነዚህ ግን በውሎ ነፋስ የተወለዱ ነው ይመስል ብዛታቸው ጨረቃ ላይ የምትሄድ የምትመስለው እንዳረግጣቸው ነው ትልቅ ነው ስቱዲዮ በቺክ ትከበባለ እኔ እዚህ በቺክን እከበባለሁ የድል ጉዳይ እኮ ነው ቺንጋ ምን ሆነ ልጅ? እንዴ ምን ሆነ ነው? ወደዚህ አልመጣ ማለት አረጋጥካት ነው። አረ አይ እንቅልፎ ይሆናል። አዎ ልጅ ኒሞ ቀየው የመጨረሽ ኛማ ዶሮ ስንበላ ኖረን አሁን እናብላቸው እንጂ እንዴ ግድ ይላል በጣም ምን ይመቻል የዶሮ አስፊ መላላጫ አረ ፈረሰኛው አንተ እኔ ምኑ ነው ሞዶ ዮ ታፋ ደስ ትንሽ ግን ዶሮ ስንት ብልታለሁ ዶሮ ባለፈው ነግራን ነበር እኮ አይደል እኔ አቋለሁ አራቷሽ በእውነት ስንት ነው የኛ ሀገር ከሆነ 12 የቻይና ከሆነ ደግሞ 14 14 የቡልጋሪያስ የቡልጋሪያም እንደዚሁ ተመሳሳይ ቆልታል ደርቧል ይሄ ሁለት ትሪ ነው ይሄ አዎ ነጥለው ሁለት ነው እንዴ አንድ ቀን ቢተውልህ አንተ እነዚህን ዶሮች ድራሻቸው ነው ተጣጣፋቸው አይ ምን እኔ አሏሽም ቁርስ አልቸገረ ሸክ ያረኳቸው በየታር ይሄ ምንድን ነው ምግብ ነው መሰለኝ እሱ ነው ወይ ካጣቸው ነው ኩስ ለምን ኩስ ምን አማርኛ ነው አዎ እንዴ ታዲያ ምንድን ነው ኩስ ብሎ እንግሊዘኛ አለ እንዴ ይሁን አይ ቃሉ ኩስኩስ እዚህ እየበሉ እዚሁ ነው ካካሚ ምን አይነት እንደው የሚገርሙ ናቸው ጫርሰናል እሺ ይሄን የሚሞላውስ እስከደማ ሳይታልሽ መስለኛል አዘጋጁ ካላይ ነገር ነው ስለዚህ ለማሞላው እሺ ዲ ዶሮ ምታጠ ነው መስለው አለቅልቆ አረ ይጫማ ደግማ አለቅልቆ እሺ አለቅላቂ አርጋ አስካለ ለምን ብለ አንድ ነገር ዝዛሪ ይሄ ነገር እንደገና ልናጥበው ነው ምክንያቱም ብዙ ጊዜ በሽታ ከዚህ ከሚጠጡት ከውሃው ላይ ነው ብዙ ጊዜ በሽታ የሚያገኛቸው ስለዚህ በደም መታጠብ አለበት ባይጃክስና እሺ በዚህ ምናል በአው መታሸት እሺው ብዛኛውን ጊዜ እንግዲህ እንደምታቀው ዶሮ በጣም ጥንቃቄ የሚፈልግ ያው በጣም ይፈልጋል ግን ይገርማል እኮ ወናት በሙሉ እንኳን ታጠብኩ ማለት ነው እ በሙሉ እንኳን ታጠብኩ እንዴ ገና ዶሮቹን ገላቸው ታሰጥበኛል አስፋ አይ ውሃ ጠምቷቸዋል ማለት የመጨረሻው ሰፍ ብለው ነው እኮ ማለት ወደው አስፈያ አስከበብከኝ አይደል አስፈይ አባሮሹን በኋላ እንጨውታለን ይሻለ ስለዚህ ምግብ ይቅደም ነው ትለይ ምግብ ይቅደም አዎ ኦኬ ምግብ ይቅደም እንግዲህ ቅድም ያጠብካቸው ትሪያል አሎ አንተ ለምን ያልመጪ በየድግሱ ቤትር ያጠበው ማለት እስቲ እሺና ና እሱና መጣጥ እሺ አዎ ይውል ይሄ እንግዲህ መኖ ነው አዎ ምግባቸው ስለዚህ እንደዚህ ላድርግ በዚህ ነው የምንወስደው እዛ እኔ በዚህ
ትሰፍራለህ? ልሰፍር። አዎ። እኔ ትሪውን ላዘጋጅ። አንተ ትሪውን አዘጋጅ። እሺ። እኔ እየሰፈርኩትን እየለካ። እሺ። በዛው ተመዘን አስፊ። ወፈርፈር ደንደን ብለብኛል ሰሞኑን የተመቸ ነገር አለ? እየመዘንግ ተወስዳለ ማለት ነው። ደስ በቃ አደራ እንዳትረክታቸው ዶሮቹ መና። እሺ። የቅድሙ ሁኔታ ለማረግ። እሺ። እኛ አንድ ሳህን እንበላለን እነሱ ትሪ ሙሉ። አስፈዬ እነተም ድግስ ነው እዚ የዶሮ ድግስ። ሪቹ ጫዳሪ ነች። ነኔ ነኔ ቤትሽ ይሻልሻል። አንቺ ቺማ ጨሰት ለምዳለች። ግቢ ግንብኔ ለምንድነው በር አታቂም? ሌባ መታባረርኩን መስለህ አልገባ ብለ እቺ ውጭ ለምዳለች። ያንተን ድምጽ ነው ዛውኝ የሰማሁት። ምን አይነት ድምጽ ነው አጣው ግን? እስቲ በመሸምት አንዴ አንዴ ድግብኝ። ኡ ኡ ላስፈራራ አንድ ቀን እዚህ ቤት ቢያሳድሩ ዶሮቹን ከራትሽ ስንም ታረጋቸው። በይ አንተ ብሩስ ሊ አይደለ? እኔ ደግሞ አትቻሉ ስንም ቢያርሽ። አዎ ይበቃቸዋል። ና ምን ነው አንተ? እሺ ምን ነው ላምጣ? አዎ እሱን ዛርገው እዛው ልመለሳ። እሺ አራዚ ጋ ጾታ የለሽ ዶሮ ሁሉ አለ መሰለኝ። በጣም ይበላ ዶሮ አለ። በጣም አ የተለየ ዶሮ። እኔ ምን ልትንሱ? አሁን ዝም ብለ እንዲያያቸው ነው አይደል? ስንት ጣት አላት ግን ዶሮ? አትቆራ እስካሁን እዚህ ነው አለው። እንግዲህ ስምንት አውራጣት ነው ለባጣ። ስድስት ነው። ሶስት በዚህ ሶስት በዚህ ሶስት በዛ ስድስት ነው ያላት። ይኸው እንወራረድ። በእውነት ከኋላ ያለው እንዳትቆጥሩ። እሱ ጣት ጣት አለ። ባክቤንቻ አይቆጠርም። እሱ አይቆጠርም። አዎ አዎ እሱ አይቆጠርም። አያቸው ግን አምሩም ደስ ይሰበሰባቸው በጣም። እንዴት ነው ሰላም ነው? እንዴት ነው ስራ? ስራ እንግዲህ የተቻለን ያለው አብልተናል፣ አጠጥተናል። እንትን ሻወሮች ያነሉ ስድስት ትሪ ያሳንሳቸዋቸዋል እኮ ዶሮቹ። አረ እውነት ለዛ ነው እንዲህ በጣም እየተደራረበ ላይ እዛ ደግሞ ይጎዳሉ። አገሬ ትሪ ያምጭላቸው እና እንጨምረላቸው። ምንድን ነው ምን ይሆናሉ? እንዲህ ይደራረባሉ። አንዱ አንዷ ላይ ከወጣች አቅም ያንሳታል። አቅም ያንሳታል። እዛ እኩል እድገት አይኖራቸውም። አብልተናል፣ ውሃ ማጠጥተናል፣ ሻወር ነው የቀራቸው እና ማሰኛት ነው የቀረ። እንዴት ነበረ የእናንተ ስንቁላሉ? እኛ ያው ፋንታችንን በልተናል፣ አስቀምጠንላቸዋል። አለ አትንገሪው በእናትህ። ለሱ በጥሬው ስጭ እንቁላሉ። በፊት እንትን ስፖርት ቤት ምናምን ስሰራ በጥሬው ይጠጣ ነበር። አዎ አዎ፣ ለጡንቻ ተብሎ ይጠጣል። ይጠጣል። እኔ ግን ያው ለሳል ምናምን መድኃኒት። አረ አዎ እኔ እሱን ጠጥቼ መሰለኝ ጡንቻ ያወጣል ተብዬ። እግሬ እኮ እንደዚህ ሆነው ለዛ ነው። አስቢ ያው በነገራችን ላይ ምን ያህል ነው ብዛታቸው? እነዚህ ወደ 3300 አካባቢ ናቸው። 3312 አንድ ጥያቄ እየጠየቀኝ ነበር፣ ግን እኔ ምንም ስላላወኩ ልመልስለት አልቻልኩም። ወንድና ሴት በምንድን የሚለየው? እነዚህ በሙሉ ሴቶች ናቸው። ሲመጡ ስታዝ ያው ጫጩት ወንድና ሴት ጫጩት ተብሎ ለየብቻ ነው የሚታዘዘው። እና ደግሞ ሴቶቹ ብዙ ጊዜ እዚህ ጋር እንትን አይኖራቸውም እና ከለራቸው ነጭ ነው። የወንዶቹ የነዚህ ዝርያዎች ማለት ነው። ይለያያል እኮ ቆንጆ ሆነውብኛል ምን ይሰጣቸው። አይ በጣም ነው የሚያምረው። እንግዲህ እኔ መስል ነበር። እሺ በጣም እናመሰግናለን። እኛም በጣም እናመሰግናለን። በሌላ ጊዜ ደግሞ መተን እንደዚሁ ብሬክ ይሰጣቸዋል፣ ረፍት እንሰጣለን። በጣም ነው የምናመሰግነው። እኛም እናመሰግናለን። ዛሬ ረፍት የሰጠነው ይሄን ይመስል ነበረ። ፕሮግራማችን ይቀጥላል። እሁድን በኢቢኤስ እየተከታተላችሁ ነው የምትከተሉት የምትገኙት። አሁን ደግሞ ወደ ስቱዲዮ እንሂድ፣ እንመለሳለን። አዎ እና ቦታቸው መልሳቸው አስፍዬ ቦታቸው። አዎ